ቻይና እና ሩሲያ በፓስፊክ ውቅያኖስ የጋራ የጦር ልምምዳቸውን አቅልጠውታል በምስራቁ ጎራ የተከፈሉት ኃይሎች በደቡብ ቻይና ባህር ያንን የጦር ልምምድ መጀመራቸው ሲነገር ለእንግሊዝና አጋር አባሮቿ ደግሞ የሞት ድግሳቸው እየተነፈረ መሆኑ ተገልጧል ይህንኑ ርዕሰ ጉዳይ በአለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል ይህ ቀድሞው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶዋና ጸሐፊ ሎርድ ሮበርትሰን በሰጡት ማብራሪያ በዚህ ወቅት እንደ እንግሊዝ ከአራት ሀገራት የሞት ጽዋውን ለመጨለጥ የገዳዩን መርዝ የያዘውን ሰፍነካፉ ያስጠጋ ሀገር የለም ሲሉ ያሳያሉ ሰውየዋሉ እጥር ምጥን ባለው ንግግራቸው ብሪቴን አንደ ኢትስላይስ አር ደድሊ ኳርቴት ያማለት ደግሞ እንግሊዝን እንደዚህ የሰባ ፍሪዳ ያህል ያስቆጠራትና የመጥፋዋን ላጲስ ያሰናዱላት ሀገራት ቻይና ሩሲያ ኢራንና ሰሜን ኮሪያ መሆናቸውንም የገለጡት እንደ ሮበርት ሰንሰፊ ማብራሪያ ታዲያ በእነዚያ አራቱ ሀገራት በምዕራባ ጎራ በተጻራሪነት የቆሙና ለበቀላ ጻፋ አቆትመው በጥፍራቸው መቆማቸውም ይነገራል ሎርድ ሮበርትሰን በንግግራቸው አሁን እንግሊዝ ከአራት ሀገራት ጨርሶ አጥፊ የሆነ ድግስ እየተብላላላት ነው እኛም እንግሊዝ ቶሎ ብላና ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና አጋር አባሮቿ ጋር ተጣምራ በቀጥታ ከአራቱ ሀገራት ጋር ወደ ፍልሚያው መስክ ለማውጣት መዘጋጀት ይኖርባታል ያሉት የእንግሊዝ ሌበር ፓርቲው ትንባያ ታዲያ አሁን የእንግሊዝ ሰላምና ጸጥታ በአክራሪና አሸባሪ ኃይሎች ሁለት ፊት ስለት ያለው ሰይፍ እየተሳለለት መሆኑም ይታመናል ጉዳዩ ሌባናት ልጇን አታምንም ን ሆኖም ነው የተመነዘረው። በቀድሞው የእንግሊዙ ጠቅላይ ሚኒስትር ቶኒ ብሌየር ዘመን የመከላ አምላካ ሚኒስትር ሆነው የሰሩትና ኋላም ላይ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ የነበሩት ሰው ሎርድ ሮበርትሰን ነገርን ከስሩ ውሃን ከጥሩ ሲሉም የአራቱን ሀገራት የጠላትነት ስሌት አውጥተው አሳይተውታል ባለፈው ሳምንት በዋሽንግተን ዲሲ ተሰባስበው የነበሩት የ32 ሀገራቱ ጥምረት ኔቶ መሪዎች በአንድ ድምፅ ሩሲያ በዩክሬን ለገባችበት ጦርነት እንዳትሸነፉ ዋናዋ የጀርባ ጥንት ቻይና ናት በሚል ቤጂንግን የምላሻ ሞላቸውን እየመዘዙ ሲያብጠለጥሏት ሰዓት እንደነበር አይዘነጋም ኔቶ በዚያ የዋሽንግተን ዲሲ ስብሰባው ታዲያ የቻይናን ጉዳይ ኢተድ ቱ ቴክን ቨሪ ነው ያለው የቀበቶውን ያህል መላላትን በገልጥ አሳይቶበታል የሮበርት ሰንፍራቻ ደግሞ አሁን በኤዥያ ፓስፊክ ያጋጠመው ነገር በፍጥነት በዩሮ አትላንቲክ ሳይዘገይ ስለመከሰቱ መጠርጠር አያስፈልግም ሲሉ የበለጠ ግልጥ አድርገው አሳይተዋል ኢራንና ሰሜን ኮሪያ በበኩላቸው አልባ የጦር አውሮፕላን እስከ ያጭርና የረዥም ርቀት ዘግዛጊ ሚሳይሎችን በዩክሬን ጦርነት ውስጥ ላላቸው ሩሲያ በገፍ ሰጥተዋታል ከዚያም ውጪ ኢራን ከሩሲያ ባገኘቻቸው ሚሳይሎች ባለፈው ሚያዚያ በኢዝራኤል ላይ ብርቱ ጥቃት ሰንዝራለች ይሄ ሁሉ የተጠላለፈና የተራቀቀ ስሌት ደግሞ በአራቱ ሀገራት የተቀመረ ስለመሆኑ ግልጥ ነው ሲሉ በቁጣ ስሜት አሳይተዋል ሮበርት ሰን ባለፈው ሳምንትም የአሜሪካው ፕሬዚደንት ጆ ባይደን የአራቱን ሀገራት የተጠናከረ ግንባር ስጋት መደቀኑን መናገራቸው አይዘነጋም ባይደን በዚያው ንግግራቸውም ነው ፕሬዚደንት ሺጂንፒንግ ማወቅ ያለበት ነገር አለ ያውም ለሩሲያ በሚያደርገው የወታደራዊ ድጋፍ የተነሳ ከፍሎ የማይጨርሰው ካቶም ቶም የማይወጣው ዳ ሊያውቅ ይገባዋል ሲሉ መዛታቸው ይታወሳል አንገሊዝ አራቱን የምስራ ቆንጎራ ሀገራት ሩሲያ ቻይና ኢራንና ሰሜን ኮሪያን ለመውጋት ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ና ሌሎች አጋር አባሮቿ ጋር ግራቀኝ ስታማትር በወዲህኛው ወገን የተዘጋጀላት ቋያና ቤንዚኑ እሳት ብቻ እንደሚጠብቅ እየ ተነገረ ነው ይህ ሩሲያ ባለስልጣናት ከዚህ ቀደም በሰጡት ማብራሪያ እንግሊዝን ጨርሶ እንደገበጣ ጠጠር ጠራርጎ ከውሃው ከርስ ለመክተትና መታሰቢያዋን ሳይቀር ለማጥፋት የፖዘይዶ ኒውክለር አልባ የጦር መርከብ ከውሃው ጥልቅ ስፍራ ማስደፈጧን መናገራቸው አይዘነጋም ዩሮኒውስ በአተታት ዘገባው ታዋቂው የሩሲያ የቴሌቪዥን አርታይ በአንድ ወቅት ዋቢ ጠቅሶ ባሰራጨው ዘገባው እንግሊዝ ለዩክሬን በምትሰጠው የወታደራዊ ድጋፍና በሩሲያ ላይ በምታሰማው ዛቻና ማስጠንቀቂ የተነሳ ሞስኮው በጻፋ ምላሿ ለበቀል በነደደው ስሌቷ እንግሊዝን ከምድሪቱ ካርታ ልትሰርዛት ትችላለች ነው ያለው በሩሲያ ሰፊና ብዙ ተመልካች ያለው የቴሌቪዥን ሾው ነው ታዲያም የዚያ አዘጋጅ ዲሚትሪ ኪስሊየቭ ባሰራጨው ዘገባው ሩሲያ ከባህሩ ሀት ጥልቅ ስፍራ ያስደፈጠችው የፖዘይዶን ኒኩሌር እንግሊዝን የባህሩን ሱናሚ አስነስቶ ጠራርጓ ነው ያለው ያ በሩሲያ የፖዘይዶን ኒኩሌር በሌላኛው መጠሪያውም ስታትስቲክስ በአሜሪካ ካንዮን ይባላል ያ በውሃው አካል ጥልቅ ስፍራ የዘቀጠው የኒኩሌር አረርት ነፍሰ ጡር ዱዳቁስ ያረገዘውን የሳት ወጀብ ከባህሩ ውሃ አክንትፍ የሚለው ከሆነ ደግሞ አለቀ የባህሩ ውሃ ሽቅ ብየት ወገ በተቀላቀለው መርዝ ከተማ ጠራርጎ ዋጥ ስል ቅጥ አድርጎ ያጠፋታል ነው ያለው ኪሲልዮቭ ሩሲያ ከባህሩ ጥልቅ ስፍራ ያስደፈጠችው የፖዘይዶን ቶርፔዶ ሀያ ሜትር ርዝመት ያለው ሲሆን ጥልቁ የውሃው አካል ስፍራ አንድ ሺህ ሜትር ዘልቆ ያደፈጠ ከባህሩ ፍጥረታት ጋር ተዋዶና ተዛምዶ መክረሚያውን ሁሉ በዚያው ያደረገ መሆኑ ይነገራል ይሄ ሁሉ ታዲያ ለእንግሊዝ መጥፊያ የተሰላም የተሳለም የመጥፊያ መሳሪያ ነው ይህ በንድህ እንዳለ ቻይና የባህር ላይ የጦር ልምምዳቸውን ከባለፈው ሁር ጀምሮ በደቡብ ቻይና ባህር ላይ መጀመራቸው ተገልጧል በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የሰብ አምስተኛ አመት አስመልክቶ በዋሽንግተን በተካሄደው የጥምረቱ አባል ሀገራት ስብሰባ ተንተርሶ የተጀመረው የሩሲያ ና የቻይና የጋራዊ ጦር ለመመድ በየትኛውም ወገን ላይ እየተነጣጠረ እንዳልሆነ የቻይናው የውጭ ጉዳይ ሚኒስቴር አስታውቋል በፓሲፊክ ውቅያኖስ አካባቢ የተጀመረው የሩሲያና የቻይና የጋራዊ ጦር ለመመድ ላይ የተሳተፉት የጦር መሳሪያ አይነቶች የሚሆን የጦር አውሮፕላኖችና የጦር መርከቦች ቁጥራቸዋል ተገለጠም በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጥብረት የሩሲያ ጋር ተደርጋ ክስና ወቀሳው ወዲያ ሙግዘቱ የበረታባት ቻይና በጻፋው ኔቶ በእስያ ቀጠና ግጭትና ጦርነት ማራገብ ይዟል ስትል ምሬቷን ትገልጣለች ትንታኔ ዘገባውን ስናዘጋጅ በቢነት ሳውዝ ቻይና ሞርኒንግ ፖስትን ስካይ ኒውስን ዋሽንግተን ታይምስ እና ያሆኒውስን ተጠቅመናል